ሰላም እንዴት ዋላችሁ? አማኑኤል ነኝ። ዛሬ ደግሞ ስለ HTML CSS እና ጃቫስክሪፕት ኮርሳችንን እንጀምራለን ማለት ነው። በዚህኛው ኮርስ የመጀመሪያውን ሴትአፕ ማድረግ ኮምፒውተራችን ውስጥ እንዴት ሴትአፕ ማድረግ እንችላለን፣ HTML CSS እና ጃቫስክሪፕት ኮድ ለማድረግ እንዴት ሴትአፕ ማድረግ እንችላለን እና ወይም ደግሞ ኦንላይን ደግሞ እንዴት መጠቀም እንችላለን፣ ኮዳችን መጻፍ እንችላለን የሚለውን እንማማራለን ማለት ነው። ይሄኛው ትምህርት ዋናው አይዲያሊ ስራ ይሄኛው ተምራችሁ የፈለጋችሁን አፕሊኬሽን ለመስራት እንድትችሉ ነውና የመጀመሪያው አጭር እያረኩኝ የተወሰኑ ደቂቃ ጊዜ እንደማይፈጃችሁ አድርጌ ለመስራት እየሞከርኩኝ ነው። ግን ዋናው አይዲያሊ ፕሮግራሚንግ ስለሆነ ይሄኛው ትሬኒንግ ነው በጣም የሚፈልገው ማለት ነው። ፕራክቲስ ነው። ልክ እንደ ማንም አይነት ስፖርት ወይም ዘፈን ወይም መዝሙሩ የተለያዩ ሁሉም ነገር ፕራክቲስ እንደሚፈልግ ሁሉ ማለት ነው። ይሄኛውም በጣም ፕራክቲስ ይፈልጋል ማለት ነው። ዘቤስ ደግሞ በጣም ፕራክቲስ ያስፈልገዋል። ስለዚህ ሞስትሊ ወደ ፕራክቲስ ነው አቅጣጫችንን የምንሄደው እንደ ትሬኒንግ አይነት ማለት ነው። ግን ይሄኛው ግን ኢንትሮዳክሽን ወሳኝ ስለሆነ ነውና አሁን እንዴት HTML የት እንደምንጽፍ መማር አለብን ማለት ነው። ስለዚህ በዚህ ላይ እንጀምር ማለት ነው። ኦኬ ሶ አንዱ HTML የምንጽፍበት ለምሳሌ ብዙ ኦንላይን ኤዲተሮች አሉ ማለት ነው። ክላውድ ቤዝድ የሆኑ ማለት ነው። ለምሳሌ ላይቭ ዌቭ የሚል አለ፣ JSPን የሚል አለ፣ JS ፊድል የሚል አለ፣ ሪፕል የሚል አለ። ሌሎችም በጣም ብዙዎች ናቸው። የፈለጋችሁን መጠቀም ትችላላችሁ። ለዚህኛው ኮርስ ግን አንዱ ከምንነካው ለምሳሌ ያህል ላይቭ ዌቭ የሚለው ብናየው ማለት ነው የራሱ የሆነ HTML የምንጽፍበትን ፔጅ እና CSSን የምንጽፍበት CSS ማለት ደግሞ የአፕሊኬሽኑ ውበት የሚሰጥልን ማለት ነው። እና የኛው ደግሞ ጃቫስክሪፕቱን ደግሞ ኦልሞስት ለአፕሊኬሽን ህይወት የሚሰጠው ማለት እንችላለን። የሆነ ባተን ላይ ክሊክ ስናደርግ የሆነ ነገር የሚያደርግልን፣ ለምሳሌ ፌስቡክ ላይ ሰርች ለማድረግ ወይም ጉግል ላይ ክሊክ ኢንተር ወይም ስናደርግ የሚያመጣልን ማለት ነው። ይሄኛው ደግሞ ፔጁን የሰራነውን የሚያሳየኝ ነው። ለምሳሌ እዚህ ላይ ማለት ነው H1 ብዬ ወይም ደግሞ ሄደር ማለት ነው። እና ለምሳሌ ስሜ አማኑኤል ብዬ ብጽፈው ማለት ነው አማኑኤል እንዴት ብሎ እንደሚወጣ እዚህ ያሳየኛል ማለት ነው። እዚህኛው ላይ አሁን ለምሳሌ CSS ላይ መጥቼ እዚህ ላይ H1 ብዬ ከለሩን የአማኑኤል የሚለውን ጽሁፍ ከለሩን ሬድ ብለው ሬድ ይሆንልኛል ማለት ነው። ከለሩ ውበት ይሰጥልኛል ማለት ነው ይሄኛው CSS። ለምሳሌ ደግሞ ባክግራውንድ ከለሩን በመርጥ እዚህ ላይ ደግሞ ላይክ ግሬይ ብለው ግሬይ ያደርገልኝ ማለት ነው። ደግሞ የለው ብለው ውበት እየሰጠልኝ በቃ ውበት። ለምሳሌ እዚህ ላይ ጉግል ላይ እንኳን ብንሄድ ማለት ነው ይሄኛው ጉግል የሚለው መሀል ላይ ያደረገው እዚህ ይሄኛው ሁሉም ስትራክቸር ያስያዘው ይሄኛው CSS ነው ማለት ነው። ወይም ደግሞ ሌሎችም አሉ ግን CSS ስራው እንደዛ ነው ማለት ነው። ሌላኛው ደግሞ ይሄኛው HTML ግን ዋናው ጥሬው ጽሁፉ ነው ማለት ነው። ይሄኛው HTML ብዬ አማኑኤል ብዬ ስጽፍ አማኑኤል ብላ መጣልኝ። እዚህ ላይ ሌላ ደግሞ ለምሳሌ H2 ብዬ ኢትዮጵያ ብል ኢትዮጵያ ብላ መጣልኝ ማለት ነው። ይሄኛው ነው ማለት ነው። ጃቫስክሪፕት ደግሞ ለምሳሌ እዚህ ላይ ለምሳሌ ባተን እዚህ ቢኖርና ባተኑ ደግሞ ለምሳሌ ሳብሚት ነው አፕሊኬሽን የሆነ ነገር ሳብሚት የሚል አብዛኞቹ እንዲህ ይኖራልና እንዲህ ባተኑ አሁን ክሊክ ባደረገው ይሄ ምንም አያደርግም፣ ህይወት የለው ማለት ነው። ስታቲክ ነው ማለት ነው። ለዚህኛው ደግሞ ህይወት ኦልሞስት የሚሰጠው ማለት የምንችለው ወይም ደግሞ ክሊክ ስናደርገው ሪስፖንስ የሚያደርገው ጃቫስክሪፕት ነው ብለናል። ለምሳሌ ኦን ክሊክ የሚላለው ጃቫስክሪፕት ላይ ማለት ነው። ኦን ክሊክ የሚለው ፋንክሽን ይሄኛው እዚህ ላይ ለምሳሌ አለርት እንበለው አለርት የሚበለው ፋንክሽኑ ወይም ደግሞ ሌላ ማለት እንችላለን። ላይክ ሲምፕል ለማድረግ ያህል ነውና ፋንክሽን ብዬ እዚህ ጃቫስክሪፕት ላይ አለርት ሚ ብዬ ፋንክሽን ይሄኛው በጠራው ማለት ነው። ላይክ ይሄኛው ላይክ አታስቡ፣ ለጊዜው ላይክ እንዲገባችሁ ስራቸውን እንዲገባችሁ ብዬ ነው የሚያደርጉትን ማለት ነው። ሰላም ብዬ እዚህ ብጽፍ አፕሊኬሽኑ እዚህ ላይ መጥቼ ራን ባደርገው አለርት ይሰጠኛል ማለት ነው። ሰላም ኢትዮጵያ ብሎ ይመጣልኝ እና
አፕሊኬሽን እንዲሆን ያደረገው ጃቫስክሪፕት ማለት ነው። ክሊክ ኤችቲኤምኤል ክሊክ ስናደርገው እንደዛ እንዲያደርግ ያደረገው ማለት ነው። ስለዚህ ሁሉም ሶስቱም ተቀናጅተው በአንድ ላይ ይሰራሉ ማለት ነው። እና ወደ ዋናው ሐሳባችን ብንመለስ የፈለግነው ከነዚህ መጠቀም እንችላለን ማለት ነው። ሁሉም ደስ ሲሚላር ናቸው። ሊንኮቹ ከታች ተውላቸዋለሁ ማለት ነው። ሌላኛው ደግሞ እዚህ ሄቪሊ የምንጠቀመው ቪኤስ ኮድ ወይም ደግሞ ቪዥዋል ስቱዲዮ ኮድ የሚባለው ነውና ይሄኛው ደግሞ አይዲኢ ወይ ደግሞ ኢንቴግሬትድ ዲቨሎፕመንት ኢንቫይሮንመንት የሚባለው ማለት ነው። ኮምፒውተራችን ላይ ኢንስቶል እናደርገውና ከዛው ላይ የፈለግነው አፕሊኬሽን እንሰራለን ማለት ነው። እና ሌሎች ከቪዥዋል ስቱዲዮ በስተቀር ደግሞ ሌሎች አሉ ላይክ አተም የሚባል ኤክሊፕስ ወይም ስፕሪንግ ፍሬምወርክ ኢንቴሊጄ ያለ እና ሁሉም የየራሳቸው የሆነ ሜን ጠቀሜታ አላቸው። ለምሳሌ ስፕሪንግ እና ኤክሊፕስ ብንወስድ ወይም ኢንቴሊጄ በጣም ፌመስ ናቸው ስፔሻሊ ለጃቫ ማለት ነው። እርግጥ ለጃቫ ስክሪፕትም ለኤችቲኤምኤል ለሁሉም ይሰራሉ ግን በጣም ፌመስ የሚሆኑበት በዛ ላይ በጃቫ አካባቢ ላይ ያለው ማለት ነው። በጣም ሄቪሊ ማለት ነው። በጣም ብዙ ፊቸር ስላላቸው ነው። እና አብዛኛው እኔ ለዚህ ጃቫስክሪፕት ኤችቲኤምኤል እና ሲኤስኤስ ለመጠቀም ዩዥዋሊ ይሄኛው ነው የምጠቀመው ቪኤስ ኮድ እና አተም ማለት ነው። ጃቫ ለመጠቀም ደግሞ እነዚህ ከሶስቱ ኢንቴሊጄ እርግጥ መክፈል አለብህ ወይም ተማሪ ከሆንክ ፍሪ ነው። ግን አለበለዚያ ግን በወር ወይም ደግሞ በአመት መክፈል አለበት። በጣም ይሄኛው ደግሞ በጣም አድቫንስ ነው ከነዚህ ይልቅ ማለት ነው ኢንቴሊጄ ማለት ነው። ግን በቃ እኛ የምንፈልገው ግን ኤክሊፕስ እና ስፕሪንግ ሁሉን ነገር ያደርጉልናል ኢንቴሊጄ የሚያደርግልን ማለት ነው። ስለዚህ ምንም አያስፈልግም ማለት ነው። እና ኤኒዌይ ቪኤስ ኮድ እንሂድ ብንል ቪኤስ ኮድ ሊንኩ ከታች ትችላችኋለሁ። ቪኤስ ኮድ ላይ ለመሄድ ኮድ ቪዥዋል ስቱዲዮ ኮድ ካም የሚለውን ብንሄድ ማለት ነው ዊንዶውስ ዳውንሎድ ማድረግ እንችላለን። ዊንዶውስ ወይም ደግሞ ማክ ምናምን ከሆነ ወይም ሊነክስ እዚህ ላይ ዳውንሎድ ማድረግ እንችላለን ማለት ነው። ለምሳሌ ያህል የኛው ዳውንሎድ ታደርጉና ያው ዳውንሎድ ሲጨርስ ወይም ዳብል ክሊክ እዛው ያለ ማድረግ ወይም ደግሞ ኦፕን ፎልደሩ ብሎ ዳብል ክሊክ ብሎ እንደማንም አይነት ሶፍትዌር ማለት ነው ኔክስት ብሎ በቃ ኢንስቶል ማድረግ ማለት ነው። ምንም ሌላ ነገር የለውም። እንደማንም አፕሊኬሽን አግሪመንቱን አግሪ ብሎ በቃ ኢንስቶል ማድረግ ከዛ አፕሊኬሽኑ ሲከፍት ማለት ነው። እንደውም ላይክ በትንሽ እንደውም አትሊስት ላሳያችሁ እዚህኛው ዳውንሎድም ጨርሷል ቶሎ ብሎና አሁን እዚሁ ያለ ቪኤስ ኮድ ዳውንሎድ አድርጎ ከጨረሰ በኋላ ክሊክ ብታደርጉት እኔ ጋር ኦሬዲ ኢንስቶል ተደርጎ ስለሆነ እርግጥ ይሄኛው አምጥቶልኛል setup has detected that Visual Studio Code is currently running already ስላለኝ ማለት ነው። እና እናንተ ግን ስለሌላችሁ ኔክስት እያላችሁ ክሊክ እያደረጋችሁ ትሄዳላችሁ ማለት ነው። እና አሁን ኢንስቶል አድርጋችሁ ስትጨርሱ ይሄኛው ያመጣላችኋል ቪኤስ ኮዱ ማለት ነው። እና እዚህ ላይ ፎልደር እኔ ይሄኛው የፈለጋችሁ ሴቭ የምታደርጉበትን ቦታ ለመፈለግ ኦፕን ፎልደር ብላችሁ የፈለጋችሁን መምረጥ ትችላላችሁ። ለኔ ለአሁን ፕራክቲስ የሚለውን መርጫለሁኝና እዚህ ላይ መጣችሁ ፎልደር የምትከፍቱበትና ኒው ፋይል ደግሞ አለ ፋይል የምትሰሩበት ማለት ነው። ለምሳሌ ፎልደር እዚህ ላይ HTML ልበለው HTML ፕራክቲስ ይሄኛው ፎልደር ላይ index.html እንበለው ለምሳሌ HTML እዚህ ላይ HTML መስራት እችላለሁ ማለት ነው። እዚህ ላይ አንዳንድ የተወሰኑ አፕሊኬሽኖች ኢንስቶል የምታርጓቸው አሉ የሚጠቅሟችሁ ማለት ግዴታ አይደሉም። ግን ለምሳሌ እኔ ሪኮመንድ የማደርገው ላይቭ ሰርቨር አሪፍነቱ ይሄኛው ኢንስቶል ብታደርጉት ኦሬዲ እኔ ኢንስቶል አድርጌዋለሁኝ ምን ይጠቅማል ማለት ነው። ሳጀስት ያደርገናል ስንጽፍ HTML ላይ አፕዴት ያደርግልናል ለማለት ፈልጌ ነው እንደ ሰርቨር ማለት ነው። እሱ አሳያችኋለሁ አንዴ ይሄኛውም ላሳያችሁና HTML ስኒፔት እነዚህ ስኒፔቶች ማለት ነው በጣም ያግዛችኋል አውቶ ኮምፕሊት ያደርግላችኋል ማለት ነው ስትጽፉ ማለት ነውና አንዱን መርጣችሁ ኢንስቶል ብታደርጉ በጣም ይጠቅማችኋል ማለት ነው። ግዴታ ግን አይደለም ሌሎችም ብዙዎች ናቸውና ግዴታ አይደሉም ግን ብታደርጉት ለምሳሌ እዚህ ላይ HTML ብል ራሱ ሪኮመንድ ያደርገኝ ነው HTML5 ነው የፈለከው ወይስ HTML XML ወይም HTML ሬጉላር ኦልዱ ማለት ነው። እና እኔ ደግሞ 5 ነው የፈለኩት ብለው ራሱ አውቶ ኮምፕሊት አደረገልኝ ማለት ነው። አሁን ለምሳሌ እዚህ ላይ HTML እዚህ ላይ አሁን እዚህ ዋናው ኮድ የምንጽፍበት ላይ ለምሳሌ H1 ብዬ
ኢትዮጵያ ብል ወይም አይ ዶንት ኖ ኤኒቲንግ የሆነ ነገር ብንጽፍ ሴቭ ባረገው ማለት ነው ብራውዘር ላይ ለመክፈት ብፈልግ ማለት ነው። አሁን ለምሳሌ ይሄኛው ኢንዴክስ የሚለውን ላይ ኦፕን ዊዝ ላይቭ ሰርቨር ብለው ያ ኢንስቶል ያደረግነው ላይቭ ሰርቨሩ ማለት ነው። ላይቭ ሰርቨር ላይ ይሄኛው አመጣልን ማለት ነው። አሁን ለምሳሌ ዋናው ጥቅሙ ደግሞ ይሄ የላይቭ ሰርቨሩ ማለት ነው። አሁን አዲስ ነገር የሆነ ነገር ብጨምር እንበል ለምሳሌ ፓራግራፍ ብንጽፍ እንበል I don't know any I don't know I'm just gonna any ብትጽፉበት የፈለጋችሁን ማለት ነው እንዲህ ቢጻፍ ሴቭ ሳደርገው ማለት ነው ሰርቨሩ ኦሬዲ ራሱ አፕዴት አድርጎልኛል እዚህ ላይ አመጣው ራሱ ኤኒቲንግ ብትጽፉ ማለት ነው እና በጣም ይጠቅማል ማለት ነው ለዛኛው እና በዚህኛው ስንቀጥል በደነበርበት ማለት ነው ይሄኛው ኢንስቶል ካደረግን ሁሉም ኦሬዲ ሴት አፕ አደረግን ማለት ነው እና በሚቀጥለው ኮርስ ላይ ያው ኢንስቶል እንዴት ስለ HTML ታጎችን እና እንዴት ነው HTML መጠቀም ያለብን ብለን በቃ ከመጀመሪያው ከኤች አንድ በአንድ እንሄዳለን ማለት ነው እና ቴንኪዩ ስለተከታተላችሁ በጣም አመሰግናለሁኝ ኮርሶች ሌሎች ከቨር ላደርጋችሁ የምትፈልጓቸው ካለ ወይም ያልገባቸው ነገር ካለ ከታች ኮሜንት አድርጉ ወይም ፖስት አድርጉ እኔ ደግሞ ሪስፖንድ ቶሎ ለማድረግ ሞክራለሁኝ ማለት ነውና ሰብስክራይብ ለማድረግ አትርሱ ሼር አድርጉት ቴንኪዩ በጣም እሺ